በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብዙ መሰረቶች፣ ብዙ መንገዶች የሚበልጠውን ኪሎ ሜትር ተሰርተው 5 ሜትር ሲቀራቸው አላለቁም። ብዙ ጎዳናዎች ተሰርተው ከተመረቁ በኋላ እንደገና ይቆፈራሉ። ብዙ ዛፎች ሲኮተኮቱ ከርመው ይታረሳሉ። ብዙ ሕፃናት ሲሳሙ አድገው ያስመርራሉ። ብዙ ጎበዝ ተማሪዎች በማዕረግ ተመርቀው ሱስ ቤት ገድመዋል። ብዙ ባለትዳሮች በሰርጋቸው ቀን የቀረውን ሰው ይቅር ሳይሉ እነርሱ ተጣልተዋል። ብዙ አፍላዎች ሳይጠገቡ ተቆርጠዋል። ብዙ ተስፋዎች ቀባሪ የተባሉ ትምክህቶች ተቀብረዋል። ብዙ ራእዮች የተዘፈነላቸው ዘፈን ሳይረሳ ተዘግተዋል። ብዙ ወዳጅነቶች ሕይወት አልባ ሆነው ፎቶዋቸው ብቻ ቀርቷል። ብዙ ማኅበራት ተበትነው ሞኝ ወረቀት ብቻ አልለቃችሁም ብሏቸዋል። ብዙ ዋጋ የከፈሉ አገልጋዮች፣ በስደት ዘመን የታመኑ የትግል ጓዶች ዛሬ ፍሬውን ለመብላት አልቻሉም፣ ተስፋ ቆርጠው ተቀምጠዋል። ብዙ ዘማሪያን ዘፋኞች ሆነዋል። በጀግነት ሜዳ የዋሉ በተራራ ቦታ ቀርተዋል። ሕግጋት መንግሥታት በተለዋወጠ ቁጥር ተቀያይረዋል። የዛሬው የፊተኛውን ዱካ እያጠፋ ይገናል። በአገራችን ብዙ መሠረት ይታያል፣ ጉልላት ግን ርቆናል። ፍጻሜ የፍጻሜን አምላክ ይፈልጋል። አምላኬ ሆይ እቅዴ ብዙ ስለሆነ ፍጻሜዬ ትንሽ ነው። ብዙ አባርሬ ብዙ ለመያዝ፣ በሁለት ዓይኔ ሁለት ነገር ለማየት፣ በሁለት እግሬ ሁለት ዛፍ ለመውጣት እፈልጋለሁ። 9 ጊዜ ለክቼ አንዴ ከመቁረጥ 1 ጊዜ ለክቼ 9 እቆርጣለሁ። ለመፈጸም መታገልን እፈራለሁ። ትልቁን አይቼ በትንሹ እጅ እሰጣለሁ። ያው ብረት ያው ሲሚንቶ ወጥቶ ውበት እንደሌለው ሕንፃ አጨራረሱ አያምርም። በአገሬ ብዙ ቅጠል ለምልሟል፣ ፍሬው ግን ብዙ ዘመን ርቋል። ብዙ መሠረት ይታያል፣ ጉልላት ግን ይርቀናል። ያላንተ ብንጀምር እንኳ መፈጸም ግን አንችልም። ድምድማቱ ባንተ ነው፣ ያላንተ መካብ ለመናድ ነው። ያላንተ ሁሉም ነገር የተልባ ስፍር ነው። አንተ ባልቀደምክበት መዳከር ሰልችቶናልና የፍጻሜ አምላክ በድል ቅደም፣ እኛንም በምስጋና አስከትለን። ስብሐት ለአብ ለወልድ ለመንፈስ ቅዱስ አሐዱ አምላክ አሜን። አግኝቼሻለሁ በጎልጎታ አለሽ በፊቴ ከእግረ መስቀሉ ስታነቢ ድንግል እናቴ አይረሳኝም ያንን ዕለት አስታውሳለሁ ልጅሽ ተሰቅሎ አንቺ አልቅሰሽ እኔ ጽናናለሁ።